السلام عليكم ورحمة الله وبركاته አዳዲስ እስላማዊ ዳዋዎች ወቅታዊ መረጃዎች እንዲሁም የተለያዩ እስላማዊ ቪዲዮዎች እንዲደርሳችሁ Subscribe ያድርጉ የደውል ምልክቱንም ይጫኑ በአንድ ኩባያ ምክንያት እሳት ሊያገኛን ይችላል ወዳጆቼ ሰውየው ሚስት ያገባና ከሚስቱ ሁለት ቆንጆ ልጆች ይወልዳል ሚስቱም አላህን የምትፈራ ጥሩ ሚስት ነበረች ነገር ግን እነዚህን ህፃናቶች የእናት ፍቅር ሳታጠግባቸው የአላህ ቀደር ሆኖ ለትንሽ ቀናት ታማ ላትመለስ ጥላቸው ከዚህ ዓለም በሞት ለያቸዋለች ባል በጣም አዘነ በሚስቱ ሀዘን ሌላ ላለማግባትም ወሰነ ነገር ግን እነዚህን ህፃናቶች እንደ ሴት ሆኖ የሚንከባከባቸው አባት መሆን አልቻለምና በመጨረሻም በሰዎች ግፊትና በድጋሚ ሌላ ጥሩ ሴት ፈልጎ ዲንና አኽላቅ ያላትን ሴት አገባ ይህች ሴት እጅግ በጣም ጥሩ በኢባዳዋ ላይ የጠነከረች አኽላቋ ወደር የሌለው የባሏን ሀቅ በሚገባ የምትወጣ ሴትና ባሏን በደስታ የምትቀበልና የምትሸኝ ነበረች ይህችም ሴት በየአመቱ አንዳንድ ልጅ በመውለድ ሶስት ልጆች ይወልዳ በተጨማሪም እነዚያ እናታቸውን ያጡት ሁለት ልጆች ደርባ ማሳደግ ትጀምራለች ልጆቹም ከፍ እንዳሉና ነፍስ እንዳወቁ አሁንም የአላህ ቀደር ሆኖ እርሷ ደግሞ ሳይታሰብ ሳትታመም ትሞታለች የልጆቹ አባት በጣም ይደነግጣል ያዝናል ከርሱ በላይ ያዘነው ግን አንድ ወጣት ይህች ሁለተኛ ሴት አክስቱ ስትሆን በአክስቱ ሞት በእጅጉ አዘነ ይህ ወጣት በጣም ለአላህ የቀረበና አላህን የሚፈራ ሲሆን በተጨማሪም አክስቱን በእናቱ ቦታ አድርጎ ይወዳት ነበር ይህ ወጣት የአክስቱ የድንገት መሞት በጣም ቢያሳዝነው ከተቀበረችበት ቀን ጀምሮ በህልሙ የሚያየው አደገኛና ሊቋቋመው የማይችል ነገር ሆነ አክስቱን ከዚያ ቀን ጀምሮ ማታ ማታ በህልሙ እሳት ተቀጣጥሎባት እሳት ሸፍኗት ፊቱ ስትራመድ ይታያል አክስቴ ምንድነው ይሄ ጉድ ለምንድነው ሁሌ በእሳት ውስጥ የማይሽ ብሎ ይጠይቃታል ለጥያቄው መልስ የሚሰጠው ሰው አጣ ይህ ህልም በየቀኑ የመጣበት የዘውተር ሆነ የሚያደርገው ሲያጣ ባሏ ዘንድ በመሄድ ስለርሷ ይጠይቃል ባሏም ይያለቀሰ እንደርሷ የርሱን ሀቅ የተበቀች ሴት እንዳላገኘና ምንም እንከን እንዳላየባት ይናገራል ለልጁ ትክክለኛ መልስ የሚሰጠፋ አክስቱን አሁንም በእሳት ስትቃጠል ማየቱ እንደቀጠለ ነው በጣም ችግር ውስጥ ገባ በህይወቷ ዚና ሰርታ ይሁን ሰርቃ ይሁን ሐሜት ውሸት ከኢባዳው አንድ ነገር አግዱላ ይሁን በምላሷ ሲያመጣችው መዘዝ ይሁን እንዴ መልስ የለም አክስቱን ሲጠይቃት ያ እሳት እንደተቀጣጠለባት ምንም ሳትል በአጠገቡ ታልፋለች ልጁ የአክስቱ ነገር ህይወቱን ምስቅልቅል ቢያደርግበትም ወደ አላህ ከመልቀስ ሌላ ምንም ሊያደርግ አልቻለም አንድ ቀን ነገሮች ተቀየረው አክስቱ እጅግ በጣም ያማረ ነጭ ልብስ ለብሳ ጨረቃ መስላ አምሮባት በህልሙ ያያታል ሲያናግራት መለሰችለት ለምንድን ነው ይሄን ያህል እሳት ውስጥ የተቀጣሽው ብሎ ሲጠይቃት በኩባያው ሰበብ ነው ብላ አለፈች ልጁም ከእንቅልፉ ተነስቶ የምን ኩባያ ምን ማለት ነው እያለ የበለጠ ተደናግሮ በሐሳብ ይዋዋል ጀመር ልጆቹንም ስታሳድጋቸው የነበሩትንም ሁለት ልጆች ሰብስቦ ሲጠይቃቸው ልጆቹ በሙሉ ስለሷ ኸይር ነገር ብቻ መመስከር ተያያዙ እንወዳታለን ትወደናለች ፍቅር ታሳየናለች አሉ አንደኛው ልጅ ግን አለ ሁሌ ወተት ስትሰጠን ለወለደቻቸው ልጆች ኩባያውን ሞልታ ስትሰጣቸው እኛ ግን ልጆቿ ስላልሆንን ሁሌ ኩባያውን ሳትሞላ ግማሽ ነበር የምትሰጠን በማለት ልጁ ቅሬታውን አሰማ ወጣቱም ልጅ አክስቱ በኩባያው ሰበብ ነው በእሳት የተቀጣውት ማለቷ አሁን ገባውና አላህ ይሄን ያህል አጥብቆ የሚተሳሰበን አልመሰለኝም ነበር በማለት አልቅሶ ልጆቹን አስለቀሰ አላህ ሱብሃነሁ ወተዓላ ወደዚች ዓለም ያመጣን ያስቀመጠልንን ፈተና ተፈትነን እርሱ በጥሩ አህዋል እርሱን እንድናገኘው ነው አላህ ሲፈትነን በትልቅም በትንሽም ነው በገንዘብ በአስቸጋሪ ልጅ ወይም በወላጆቹ ሊፈትነን ይችላል
በባል ወይም በሚስት ሊፈትነን ይችላል። በሸሃዋት ልንፈተን እንችላለን። በምላሳችን፣ በምናይበት አይናችን፣ በምንሰራበት እጃችን፣ በምንራመድበት እግራችን ልንፈተን እንችላለን። ወንድሞቼ እህቶቼ፣ ስለ አላህ ያለን ግንዛቤ አናሳ ስለሆነ ያንን ግንዛቤ ሙሉ በሙሉ ባናገኝም በአላህ ስም የምጠይቃችሁ አንድ ነገር ነው። ሀታ ጥቃቅን የሆኑ ማዕሲያዎችን ንቀን እንዳናልፋቸው ነው። ምክንያቱም አንዴ ከሞትም በኋላ ጣቶች የሚያስነክስ ዘግናኝ ቅጣት ስለሚያስከትሉ ነው። የወንጀል ጥቃቅን የለምና እንጠንቀቅ። ፕሮግራማችን ከተመቻችሁ ላይክ እና ሰብስክራይብ ማድረግ እንዳትረሱ። መልካም ቆይታ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። አዳዲስ እስላማዊ ዳዕዋዎች፣ ወቅታዊ መረጃዎች እንዲሁም የተለያዩ እስላማዊ ቪዲዮዎች እንዲደርሳችሁ ሰብስክራይብ ያድርጉ። የደውል ምልክቱንም ይጫኑ።